ጤና ይስጥልን እንደምናመሽታችኋል የተከበራችሁ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ነሐሴ 1 2016 ዓ.ም ተመረጥ አውደ ዜና ተጀምሯል። በምሽቱ የዜና ውጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስ እና መጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራው ሆኔ ካሰኝ ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ብሔራዊ ባንክ በመጀመሪያ የውጭ ምንዛሬ ጨረታው አንድ የአሜሪካን ዶላር ከ107 ብር በላይ መሸጡን፣ የሀገራዊ ምክክር አጀንዳ ማሰባሰብ ስራ እስከ መስከረም መጨረሻ እንደሚጠናቀቅ ኮሚሽኑ መግለጹንና መንግስት ከ7000 በላይ ነጋዴዎች ላይ እርምጃ መውሰዱን ስለመግለጹ የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም ብሔራዊ ባንክ በመጀመሪያ የውጭ ምንዛሬ ጨረታው አንድ የአሜሪካን ዶላር ከ107 ብር በላይ ተሸጠ። የኢትዮጵያ ብሔራዊ ባንክ ለሀገር ውስጥ ባንኮች የውጭ ምንዛሬ ለማቅረብ ልዩ የውጭ ምንዛሬ ጨረታ አካሂዷል። የመጀመሪያው ልዩ የውጭ ምንዛሬ ጨረታ ዛሬ ያካሄደው የኢትዮጵያ ብሔራዊ ባንክ እንደ ገበያው ሁኔታ በሚቀጥሉት ሳምንታት ተጨማሪ የውጭ ምንዛሬ ጨረታ ሊያወጣ እንደሚችልም አስታውቋል። በዛሬው ዕለት በተካሄደው የመጀመሪያው ልዩ የውጭ ምንዛሬ ጨረታ 27 ባንኮች መሳተፋቸውን ብሔራዊ ባንክ አስታውቋል። በውጭ ምንዛሬ ጨረታው የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ ወይም የዶላር መጠንና አንዱን ዶላር በምን ያህል ብር ወይም የምንዛሬ ተመን መግዛት እንደሚፈልጉ ጠቅሰው በጨረታው ላይ መሳተፋቸውም ይፋ ተደርጓል። በጨረታው የሚያሸንፉ ባንኮች ለጨረታ ከሚቀርበው አጠቃላይ የውጭ ምንዛሬ መጠን ውስጥ ከ20 በመቶ በላይ ማግኘት እንደማይችሉ ያስታወቀው ባንኩ ነገር ግን ለጨረታ የቀረበው የውጭ ምንዛሬ መጠን ምን ያህል እንደሆነ አልገለጸም። የጨረታው ውጤት በዛሬው ዕለት ከቀኑ 9 ሰዓት ላይ ይፋ የተደረገ ሲሆን ልዩ ጨረታው በአማካኝ 1 ዶላር በ107 ብር ከ90 ሳንቲም መሸጡንም ባንኩ ይፋ አድርጓል። ጨረታው በነገው ዕለት ባንኮች በሚያወጡት ዕለታዊ የውጭ ምንዛሬ ተመን ላይ ለውጥ እንዲመጣ እንደሚጠበቅም ብሔራዊ ባንክ ጨምሮ ጠቁሟል። የብሔራዊ ባንክ ገዢ ማሞ ምህረቱ የጨረታውን ውጤት በተመለከተ በሰጡት ጋዜጣዊ መግለጫ ባለፉት ቀናት በባንኮችና በትይዩ ገበያው መካከል ያለው ልዩነት እየጠበበ መሆኑን ተናግረዋል። ይህም የውጭ ምንዛሬ መረጋጋትን ያመጣል ያሉት አቶ ማሞ ምህረቱ የማክሮ ኢኮኖሚው ማሻሻያው ሁሉንም የውጭ ምንዛሬ እንቅስቃሴ ወደ ባንክ ስርዓት የማስገባት እቅድ መያዙን ገልጸዋል። በዚህም የውጭ ምንዛሬ የሚሹ አስመጪዎችና ሌሎች ኩባንያዎች ከዚህ ቀደም ይገጥማቸው የነበረው ችግር እንደሚፈታ አክለው አብራርተዋል። የሀገራዊ ምክክር አጀንዳ ማሰባሰብ ስራ እስከ መስከረም መጨረሻ እንደሚጠናቀቅ ኮሚሽኑ አስታወቀም። በ10 ክልሎችና በሁለቱ ከተማ አስተዳደሮች የተጀመረው የሀገራዊ ምክክር ኮሚሽኑ የአጀንዳ ማሰባሰብ ሂደት እስከ መስከረም 30 ቀን 2017 ዓመተ ምህረት ድረስ እንደሚጠናቀቅ የሀገራዊ ምክክር ኮሚሽን አስታውቋል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ የአማራና ትግራይ ክልሎችም አንጻራዊ ሰላም በተገኘበት አጋጣሚ ሁሉ ወደ አጀንዳ ልየታ ለመግባት ዝግጅት መደረጉን ለኢፕድ ገልጸዋል። በአንዳንድ ቦታዎች ያለው የጸጥታ መደፍረስ ሁኔታ ከተወሰነ ተጽዕኖ ቢያሳድርም በተጀመረባቸው ቦታዎች የአጀንዳ ማሰባሰቡ ሂደት በተገቢ ሁኔታ እየሄደ እንደሚገኝም ኮሚሽነሩ ተናግረዋል። የአጀንዳ ልየታው እስከ መስከረም መጨረሻ የገፋው የአፋር ክልል በአሁኑ ወቅት ከፍተኛው ሙቀት እየገባ በመሆኑ ነው ብለዋል። ፕሮፌሰር መስፍን የምክክሩ ዓላማ ከህዝብ የተሰበሰቡ አጀንዳዎች ሁሉ በሚገባ ተለይተው በተመረጡ የሀገሪቱ ተወካዮች በኩል አስፈላጊ ውይይት ተደርጎ ከመግባባት መድረስ መሆኑን አንስተዋል። በምክክር ሂደቱ እስካሁን ድረስ ምንም አይነት የውጭም ሆነ የውስጥ ጣልቃ ገብነት አለመኖሩን የጠቀሱት ፕሮፌሰር መስፍን ነገር ግን የሁሉም የፖለቲካ ፓርቲዎችና የትጥቅ ትግል እያደረጉ ያሉ ወገኖች ወደ ሀገራዊ ምክክሩ አለመምጣታቸው የራሱ የሆነ አሉታዊ ተጽዕኖ እያሳደረ ነው ሲሉም መግለጻቸውን ኢብድ ዘግቧል። በአሁኑ ወቅት ምንም አይነት የምርት እጥረት የለም ያለው መንግስት ከ7000 በላይ ነጋዴዎች ላይ እርምጃ መውሰዱን ገለጸ። በአሁኑ ወቅት ምንም አይነት የምርት እጥረት የለም ያለው መንግስት ከ7000 በላይ ነጋዴዎች ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ እንደገለጹት በውጭ ምንዛሬ ላይ የተደረገውን ለውጥ ምክንያት በማድረግ የተስተዋለውን የምርቶች ዋጋ መጨመር ለመግታት ከላይ እስከታች በተደራጀ አግባብ ቁጥጥር እየተደረገ ነው ብለዋል። ከዚህ ባለፈም ከ1.3 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ግንዛቤ የማስጨበጥ ስራ እየተሰራ መሆኑን ሚኒስትሩ ጨምረው ገልጸዋል። የዋጋ ንረቱን ለማረጋጋት መሰረታዊ ሸቀጦችን የጫኑ 1649 ተሽከርካሪዎች ወደ ገበያ እየገቡ ሲሆን ከ115000 ሊትር በላይ የምግብ ዘይት በስርጭት ሂደት ላይ እንደሚገኝም ጠቁመዋል። በአሁኑ ወቅት ምንም አይነት የምርት እጥረት አለመኖሩን ገልጸው ከህገ ወጥ ተግባራቸው በማይቆጠቡ ነጋዴዎች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል ማስታወቁን የሚኒስትሩ መረጃ ያመለክታል። እስካሁን ማሻሻያውን ተከትሎ የዋጋ ጭማሪ በማድረግና ምርት በመደበቅ ተግባር ላይ የተገኙ ከ7000 በላይ ነጋዴዎች አስተዳደራዊና ህጋዊ እርምጃ መወሰዱን ጨምረው አረጋግጠዋል።
የተወዳጅ ተመልካቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የፌዴራል ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ ሆነው እንደሚቀጥሉ መገለጹና በፒያሳ በኮሪደር ልማት ለጸዱ ቦታዎች በካሬ ሜትር እስከ 268,000 ብር የሊዝ ጨረታ ዋጋ አቀረበ የሚሉትን ጨምሮ ከውጭ ለኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች 58 ቢሊዮን ዶላር ካሳ ሊጠየቅ መሆኑ መገለጹና በእስራኤል ጥቃት ስጋት ምክንያት የቤይሩት ነዋሪዎች ከፍተኛ መረበሽ ውስጥ መግባታቸው መነገሩን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩ። በእስራኤል ጥቃት ስጋት ምክንያት የቤይሩት ነዋሪዎች ከፍተኛ መረበሽ ውስጥ መግባታቸው ተነገረ። የእስራኤል ተዋጊ ጀቶች በኢራን የሚደገፈው የሂዝቡላ መሪ ንግግር ከማድረጉ ትንሽ ቀደም ብለው ከ30 ደቂቃ ባነሰ ጊዜ ውስጥ በቤይሩት አየር ላይ ከፍተኛ ድምጽ ማሰማታቸው በከተማው ያሉ ነዋሪዎች መደበቂያ ለማግኘት እንዲሯሯጡ እንዳደረጋቸው ተጠቅሷል። የጦር አውሮፕላኖቹ በቤይሩት ከተማ ሰማይ ላይ ዝቅ ብለው መብረራቸውን ሮይተርስ የአይን እማኞችን ጠቅሶ ዘግቧል። አውሮፕላኖቹ ሲያሰሙት የነበረው ድምጽ በአመታት ውስጥ በቤይሩት የተሰማ ከፍተኛ ድምጽም ነው ተብሏል። የሂዝቡላ ከፍተኛ የጦር አዛዥ ፉአድ ሹኩር በቤይሩት ደቡባዊ ዳርቻና የሐማስ የፖለቲካ መሪ እስማኤል ሃኒየ በኢራን ዋና ከተማ ቴህራን መገደላቸው በቀጠናው የነበረውን ውጥረት እንዲጦዝ አድርጎታል። ለሳምንት በግድያው ዙሪያ በይፋ ኃላፊነቱን ከመውሰድ ተቆጥባ የሰነበተችው ቴል አቪቭ ሃኒየህን ስለመግደሏ በሚስጥር ለአሜሪካ ስለማሳወቋ ዋሽንግተን ፖስት ምንጮቹን ጠቅሶ ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የአሜሪካው ፕሬዝዳንት ጆ ባይደን ግድያውን ተከትሎ በስልክ ያደረጉት ንግግር በውጥረት የተሞላ እንደነበር ዋሽንግተን ፖስት ከምንጮቹ ያገኘውን መረጃ ዋቢ አድርጎ ገልጿል። በዚህ የተነሳም በርካታ የጆ ባይደን አስተዳደር የብሔራዊ ደህንነት አማካሪዎች ልክ እንደ ኢራን ሁሉ ኔታንያሁን በመካከለኛው ምስራቅ ቀጠና ስጋትነት ፈርጀዋቸዋል ተብሏል። ኢራንና ሐማስ እስራኤል በሐማስ የፖለቲካ መሪ እስማኤል ሃኒየ በፈጸመችው ግድያ የአጸፋ ምላሽ እንደምትሰጥ መዛቷም ይታወሳል። የሂዝቡላ መሪ የሆኑት ሰይድ ሐሰን ነስረላህ እስራኤል ባለፈው ሳምንት በጦር አዛዧ ላይ ለፈጸመችው ግድያ ጠንካራና ውጤታማ ምላሽ እንደሚሰጣት በትናንትናው ዕለት መናገራቸው ይታወሳል። ይህ በእንዲህ እንዳለ በሰሜናዊ እስራኤል የወደብ ከተማ ሀይፍ ከምድር በታች የተገነባ ግዙፍ ሆስፒታል ያለ ሲሆን ሆስፒታሉ ከሐማስ የጥቅምት 7 ጥቃት በኋላ ዝግጁ እንዲሆን ተደርጓል። በተለይ በቴህራንና ቤይሩት የሐማስና ሄዝቡላህ አመራሮች ከተገደሉ በኋላ ኢራን አጸፋዊ እርምጃ እወስዳለሁ ካለች በኋላ ሆስፒታሉ ዝግጁ ሆኖ በተጠንቀቅ እንዲቀመጥም ታዟል። ለኢትዮጵያ አየር መንገድ አደጋ ተጎጂ ቤተሰቦች 58 ቢሊዮን ዶላር ካሳ ሊጠየቅ መሆኑ ተገለጸ። በ2011 ንብረትነቱ የኢትዮጵያ አየር መንገድ የሆነ 737 ማክስ 9 አውሮፕላን ከቦሌ ዓለም አቀፍ አየር ማረፊያ ወደ ናይሮቢ ሲጓዝ ተከስክሶ የ9 ኢትዮጵያውያንና ሌሎች የ35 ሀገራት ዜጎች ያላቸው በአጠቃላይ የ149 ሰዎች ሕይወት ማለፉ ይታወሳል። ከዚህ አደጋ 5 ወር አስቀድሞ ደግሞ በተመሳሳይ አውሮፕላን ኢንዶኔዥያ አቅራቢያ በደረሰ አደጋ 189 ሰዎች ህይወታቸው አልፏል። ይህንንም ተከትሎ ባለፈው ሐምሌ ወር አሜሪካዊው አውሮፕላን አምራች ኩባንያ ቦይንግ በማጭበርበር ወንጀል ጥፋተኝነቱን አምኖ ከ243.6 ሚሊዮን ዶላር እስከ 487 ሚሊዮን ዶላር የሚደርስ ቅጣት ለመክፈል መስማማቱም ይታወሳል። ሆኖም የ89 ተጎጂ ቤተሰቦችን የወከለው ድርጅት ለአሜሪካ ፍርድ ቤት ይግባኝ ያለ ሲሆን ስምምነቱን በመቃወም የካሳ ክፍያው በጣም አነስተኛ መሆኑን ባወጣው መግለጫም አስታውቋል። የጠበቆች ድርጅት በአንጻሩ የካሳ ክፍያው ከ47 ቢሊዮን ዶላር እስከ 58 ቢሊዮን ዶላር ከፍ አድርጎ እንዲከፈል እየወተወተ መሆኑም ተገልጿል። ሪቢክ የጠበቆች ድርጅት ለፍርድ ቤት የጥፋተኝነት ምክረ ሀሳቡ እንዲሰረዝና ቦይንግ ለ346 ሰዎች ህይወት መጥፋት ምክንያት ለሆነው አደጋ ዋጋ የሚሰጥ ከፍተኛ ቅጣት እንዲቀጣና ሌሎች ላይ ላደረሰው ከፍተኛ ጉዳት የወንጀል ፈጻሚ ተከሳሾች በሚቀጡበት ልክ እንዲቀጣም ጠይቋል። የጠበቆች ድርጅቱ አክሎም የአሜሪካ ፍትህ መስሪያ ቤት ምክረ ሀሳብ ከደረሰው ጉዳት ጋር የሚቀራረብ አይደለም ያለ ሲሆን ምክረ ሀሳቡ ከሰው ህይወት ይልቅ ትርፍን ያስቀደመ ሆን ተብሎና በማታለል የተፈጸሙ በመሆናቸው እንደዚህ አይነት ጥፋቶች የወንጀሉን ክብደት በግልጽ በሚያሳይ መልኩ ከፍተኛ ተጠያቂነትና ቅጣት ያስፈልጋቸዋል ብሏል ሲል የዘገበው ቢቢሲ ነው።
የፌደራል ፍርድ ቤቶች ከዛሬ ጀምሮ በከፊል ዝግ ሆነው እንደሚቀጥሉ ተገለጸ። የፌደራል የመጀመሪያ ከፍተኛና ጠቅላይ ፍርድ ቤቶች ለሁለት ወር በከፊል ዝግ ሆነው ይቆያሉ ተብሏል። የበጀት ዓመቱ መጠናቀቁን ተከትሎ የዳኝነት አገልግሎት ክብደትና ውስብስብነት ከግምት ውስጥ በማስገባት ዳኞች ለተከታታይ ሁለት ወራት ማለትም ከነሐሴ 1 ቀን 2016 ጀምሮ እስከ መስከረም 30 ቀን 2017 ድረስ እንዲያርፉ በአዋጅ ቁጥር 1234 ህዝባር 2013 አንቀጽ 38 የተደነገገ ሲሆን በዚህም ፍርድ ቤቶች በከፊል ዝግ ሆነው ይቆያሉ። ሆኖም ፍርድ ቤቶች በከፊል ዝግ በሆኑባቸው ጊዜያት በተረኛ ችሎት ለአስቸኳይ ጉዳይ ከነሐሴ 1 ቀን 2016 ጀምሮ እስከ መስከረም 30 ቀን 2017 የዳኝነት አገልግሎት መስጠት እንደሚቀጥልም ጠቅላይ ፍርድ ቤት ገልጿል። አንዳንድ ጉዳዮችም በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩትን አቤቱታዎች የሚመለከቱ ሲሆን በእነዚህ ተረኛ ችሎቶች ላይ የሚታዩ ከእግድ መፍቻ ቀለብና ተያያዥ ያላቸው ጉዳዮች፣ ዋስትና፣ አካልን ነጻ ማውጣት ጋር የተያያዙ ጉዳዮች እንዲሁም ሌሎች አስቸኳይነታቸው በችሎት የሚወሰኑ መሰል ጉዳዮች እንደሚጠቃለሉም ፍርድ ቤቱ ጠቅሷል። የሰበር አጣሪ ችሎት በመደበኛ ጊዜ የሚሰሯቸውን አጣርተው ውሳኔ የመስጠት ስራቸውን ከነሐሴ 1 ቀን 2016 ጀምሮ እስከ ነሐሴ 30 ቀን 2016 ድረስ በመደበኛነት የዳኝነት አገልግሎት መስጠት እንደሚቀጥሉም ጠቅላይ ፍርድ ቤት ያሰራጨው መረጃ ያመለክታል። የኢሚግሬሽንና ዜግነት አገልግሎት ለፓስፖርት አገልግሎቶች የዋጋ ጭማሪ አደረገ። የኢፌድሪ ኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ማሻሻያ ማድረጉን አስታውቋል። ተቋሙ ከዛሬ ማለትም ከነሐሴ 1 ቀን 2016 ጀምሮ ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና ለእርማት ፓስፖርት አገልግሎቶች ነው የዋጋ ማሻሻያ ያደረገው። በዚህም መሰረት አዲስ ፓስፖርት ለማውጣት ለእድሳትና የፓስፖርት ገጽ ላለቀባቸው ተገልጋዮች በመደበኛ 5000 ብር፣ በአስቸኳይ በሁለት ቀን የሚደርስ ፓስፖርት 25000 ብር እንዲሁም አስቸኳይ በአምስት ቀን የሚደርስ 20000 ብር እንደሚያስከፍል አስታውቋል። እድሳት የሚፈልጉና እርማት የሚያስፈልጋቸው በመደበኛ 12500 ብር፣ አስቸኳይ በሁለት ቀን የሚያልቅ 32500 ብር፣ በአምስት ቀን የሚያልቅ ደግሞ 27500 ብር መሆኑ የተገለጸ ሲሆን ፓስፖርት ቀን ያለው ነገር ግን ፓስፖርታቸው የተበላሸ ደግሞ በመደበኛ 13000 ብር፣ አስቸኳይ በሁለት ቀን የሚያልቅ 33000 ብር እንዲሁም በአምስት ቀን የሚያልቅ 28000 ብር መሆኑ ተገልጿል። ፓስፖርት ቀን ያለውና ፓስፖርታቸው የተበላሸ እርማት የሚፈልጉ ደንበኞች ደግሞ በመደበኛ 20500 ብር፣ አስቸኳይ በሁለት ቀን የሚያልቅ 40500 ብር፣ በአምስት ቀን የሚያልቅ ደግሞ 35500 ብር እንደሚያስከፍልም ተገልጿል። ተቋሙ የጠፋ ፓስፖርት ለማውጣት በመደበኛ 13000 ብር፣ አስቸኳይ በሁለት ቀን የሚያልቅ 33000 ብር፣ በአምስት ቀን የሚያልቅ ደግሞ 28000 ብር ሲሆን የጠፋ ፓስፖርት እርማት ለማድረግ ደግሞ በመደበኛ 20000 ብር፣ አስቸኳይ በሁለት ቀን የሚያልቅ 40500 ብር፣ በአምስት ቀን የሚያልቅ ደግሞ 35500 ብር መሆኑን ከማህበራዊ የትስስር ገጹ ያገኘነው መረጃ ያመለክታል። ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾማ ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩም። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ከዘገባዎቹ ጋር ዳሩ ሰላም ተሾመ አብራችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በፒያሳ በኮሪደር ልማት ለጸዱ ቦታዎች በካሬ ሜትር እስከ 268 ሺህ ብር የሊዝ ጨረታ ዋጋ ቀረበ። የአዲስ አበባ ከተማ አስተዳደር ከመንግስት ኮሪደር ልማት ጋር በተያያዘ በፒያሳ አካባቢ ላጸዳቸው ሶስት ቦታዎች በካሬ ሜትር እስከ 268 ሺህ ብር ድረስ የመሬት ሊዝ ዋጋ ቀርቦባቸዋል። በፒያሳ ሲኒማ አምፒር አካባቢ ለሚገኙ ሶስት ቦታዎች የቀረቡ የመጨረሻ ዋጋዎች በትላንትናው ዕለት በይፋ ተከፍቷል። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ የሚገኙትን እነዚህን ቦታዎች ጨምሮ በስምንት ክፍለ ከተሞች የሚገኙ 7.8 ሄክታር ስፋት ያላቸው መሬቶች ለጨረታ ያቀረበው በዚህ ወር መጀመሪያ ላይ ነበር። በዚህም በፒያሳ አካባቢ ለሚገኙ ሶስት ቦታዎች ከተወዳደሩ ተጫራቾች ውስጥ ከፍተኛውን መጠን ያቀረበው አዲስ ኢንተርናሽናል ባንክ
1157 ካሬ ሜትር ስፋት ላለው መሬት 268000 ብር አቅርቧል። ባንኩ 51% ቅድመ ክፍያ ለማስገባት መስማማቱንም አስታውቋል። ሁለተኛውን ከፍተኛ ዋጋ ያቀረበው በርዬ ሪል ስቴት የተባለ ድርጅት ሲሆን በካሬ ሜትር 96513 ብር ሲያቀርብ፣ በተመሳሳይ የሥራ ዘርፍ የተሰማራው ሪሃ ሪል ስቴት አክሲዮን ማህበር በበኩሉ በካሬ ሜትር 66666 ብር የመወዳደሪያ ዋጋ አስገብቷል። በዚሁ አካባቢ ጨረታ ከወጣባቸው መሬቶች በመጠን ከፍተኛ የሆነው ቦታ 4798 ካሬ ሜትር ስፋት ያለው ሲሆን ለዚህ ቦታ 167000 እያቀረበው ፊልተማ ትሬዲንግ የተባለ ድርጅት ነው። 40% ቅድመ ክፍያ ለመፈጸም መስማማቱም ታውቋል። በሲኒማ አምፒር አካባቢ ከሚገኙ ሁለት ቦታዎች አቅራቢያ የሚገኝ 1235 ካሬ ሜትር ቦታን በተመሳሳይ ሁኔታ ለጨረታ ቀርቦ ነበር። ለዚህ ቦታ በካሬ ሜትር ቦታ 215000 ብር በማቅረብና በቅድሚያ 40% ለመክፈል የተስማማው እውቀት ትሬዲንግ የተባለ ድርጅት ነው። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ባለፈው ግንቦት ወር ባካሄደው ሁለተኛ ዙር የመሬት ሊዝ ጨረታ በፒያሳ አካባቢ ለሚገኙ ቦታዎች በካሬ ሜትር የቀረበው ከፍተኛ ዋጋ 350000 ብር ነበር። ይህን ዋጋ የከተማዋ መሬት ልማትና አስተዳደር ቢሮ ባወጣው ጨረታ ላይ ያስገባው አዋሽ ባንክ መሆኑን ኢትዮጵያ ኢንሳይደር በዘገባው ላይ አካቷል። የኢትዮጵያ ነዳጅ አቅራቢ ድርጅት በቂ የውጭ ምንዛሬ አቅም እስኪገነባ ድረስ 670 ሚሊዮን ዶላር በልዩ ሁኔታ ከብሔራዊ ባንክ እንደሚያገኝ ተነገረ። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሬ ተመን ተገበያይቶ በቂ የውጭ ምንዛሬ አቅም እስኪገነባ ድረስ በልዩ መልኩ ድጋፍ እንደሚደረግለት ተነግሯል። ነዳጅ አቅራቢ ድርጅቱ ያሉበትን የክፍያ ግዴታዎችና በሐምሌና ነሐሴ ወሮች ወደ ኢትዮጵያ ለሚያስገባው የነዳጅ ምርት ወጪ መሸፈኛ የሚሆን የውጭ ምንዛሬ ከኢትዮጵያ ብሔራዊ ባንክ እንደሚያገኝም ተገልጿል። ዓለም አቀፉ የገንዘብ ተቋም ባለፈው ሳምንት መጨረሻ ይፋ ባደረገው ሪፖርት ይህንኑ ያመላከተ ሲሆን የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሬ መጠን ከ670 ሚሊዮን ዶላር እንደሚደርስም ሪፖርቱ አመልክቷል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሬ በወቅቱ የብር ምንዛሬ ተመን መሰረት ክፍያ እንደሚፈጽምም ተጠቅሷል። በኢትዮጵያ የማክሮ ኢኮኖሚ ማሻሻያ መደረጉን ተከትሎ ገንዘብ የመግዛት አቅሙ በገበያ እንዲወሰን መደረጉ የሚታወስ ሲሆን መንግስት በዚህ ለውጥ ምክንያት ሊፈጠር የሚችል የኢኮኖሚ ክፍተት ለመሙላት መንግስት በበርካታ ዘርፎች ላይ ድጎማ እንደሚደረግ መገለጹም ይታወሳል። በዚህ መንግስት ዝቅተኛ ደሞዝ ለሚከፈላቸው የመንግስት ሰራተኞች የደሞዝ ጭማሪ ከማድረግ በተጨማሪ ለአርሶ አደሮች የሚቀርበው ማዳበሪያና ለትራንስፖርቱ ዘርፍ መረጋጋት በነዳጁ ላይ ከፍተኛ የተባለ ድጎማ እንደሚደረግ ማስታወቁም አይዘነጋም። ቴስላ ኩባንያ ከ1.6 ሚሊዮን በላይ የተሸጡ መኪኖችን እንዲመለሱ ጠየቀ። የዓለማችን ቀዳሚ ተሽከርካሪ አምራች ኩባንያ የሆነው ቴስላ ከ1.68 ሚሊዮን በላይ ምርቶቹ ከገበያ ላይ እንዲሰበሰቡ ጥሪ አቅርቧል። በኢለን መስክ የተመሰረተው ይህ ኩባንያ በኤሌክትሪክ የሚሰሩ ተሽከርካሪዎችን በማምረት የሚታወቅ ሲሆን በደንበኞቹ እጅ የሚገኙ ምርቶቹ እንዲመለሱ ጠይቋል። ዩሮኒውስ ኩባንያውን ዋቢ አድርጎ እንደዘገበው ከሆነ ከፈረንጆቹ 2020 ጀምሮ እስከ ሐምሌ 2024 ባሉት ዓመታት ውስጥ የተመረቱ የተወሰኑ የድርጅቱ ምርቶች እክል አጋጥሟቸዋል። በተለይም ሞዴል ኤስ፣ ሞዴል ኤክስ እንዲሁም በቻይና የተመረቱት ሞዴል 3 እና ዋይ ምርቶች ላይ የምርት እክል በማጋጠሙ ችግሮች እንዲስተካከሉ ሲል ጥሪ አቅርቧል። የኩባንያው የሽያጭ ክፍል እንዳሳወቀው ምርቶቹ ያጋጠማቸው የሶፍትዌር ችግር ሲሆን ባሉበት ሆነው ችግራቸውን መፍታት ይቻላል ሲል አሳውቋል። መሰል ችግር ያለባቸው መኪኖች በመነዳት ላይ እያሉ የኋላ በራቸው መከፈትና ሌሎች ክፍሎች መከፈት ያጋጥማቸዋል ተብሏል። ቴስላ ኩባንያ ብዙ ሸማቾች ባለባት ቻይና ከተሰማራ ዓመታትን ያስቆጠረ ሲሆን ከቅርብ ጊዜ ወዲህ ደግሞ መሰረታቸውን ቤጂንግ ያደረጉ ተመሳሳይ ኩባንያዎች ዋነኛ ተፎካካሪ ሆነዋል። ይህንን ተከትሎም ቴስላ ኩባንያ ትርፉ ከጊዜ ወደ ጊዜ እየቀነሰ እንደመጣበት የኩባንያው ሪፖርት ያስረዳል። በአንጻሩ የቻይና ኤሌክትሪክ ተሽከርካሪ አምራች ኩባንያዎች በቻይናና በመላው ዓለም ያላቸው ፍላጎት እየጨመረ ሲመጣ ትርፋቸውም በማሻቀብ ላይ እንደሚገኝ በዘገባው ላይ ተጠቅሷል። የአውሮፓና አሜሪካ ኩባንያዎች የቻይናን ተጽዕኖ ለመመከት በሚል ግብር ከመጨመር ጀምሮ ሌሎች እርምጃዎችን በመውሰድ ላይ ይገኛሉ። ከአባይ ቴሌቪዥን ስተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወዳጅ ተመልካቾቻችን የለተ ረቡ ናሲ 1 2016 ዓ.ም ምረት ያውድ ዜና የመርጃ ጥንቅራችን ይህንን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ጊዜ